ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 የእግዚአብሔርን የፍቅር ጥሪ ከቃሉ እንስማ። የዚህ መልእክት ዋነኛ ሐሳብ እግዚአብሔር የሰው ልጆች ሁሉ ይድኑ ዘንድ ያዘጋጀውን የመዳን መንገድ አውቀን በኃጢአት ምክንያት ከእግዚአብሔር ጋር የተቋረጠውን ኅብረታችንን እንድናድስና የእግዚአብሔር ቃል ዋነኛ መልእክት የሆነውን እርሱን ኢየሱስ ክርስቶስን የእግዚአብሔር ልጅ እንደሆነና የሰው ልጆችን የኃጢአት ዕዳ ለመክፈል እንደሞተ እንደተቀበረ በሦስተኛም ቀን እንደተነሳ እናምን ዘንድና እርሱን በማመናችን በስሙ የዘላለም ሕይወት እንድናገኝ ነው። የዚህ መልእክት ዋነኛው ሐሳብ ይህ ነው። ኢየሱስ ክርስቶስ የመጣው እኛን ኃጢአተኞችን ለማዳን ነው። መቼም ኃጢአተኛነቱን የሚክድ ማንም ሰው የለም። መጽሐፍ ቅዱስም የሰው ልጆች ሁሉ ኃጢአተኞች እንደሆኑ ይናገራልና በሮሜ 3:23 ልዩነት የለምና ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎድሏቸዋል ይላል። ኃጢአት ከእግዚአብሔር ጋር ያለንን ጤነኛ ኅብረት አበላሽቷል። ኃጢአት የእግዚአብሔር ጠላት ለሆነው ለዲያብሎስ ተገዢ አድርጎናል። ኃጢአት ለሰው ልጆች ሁሉ መከራን፣ ሰላም ማጣትን፣ ጭንቀትን አትርፏል። ኃጢአት የሞት ዕዳን በሰው ልጆች ሁሉ ላይ አምጥቷል። እንግዲህ የሰው ልጅ ከኃጢአት ዕዳ ሊድን የሚችልበት መንገድ ባይኖር ኖሮ የሰው ልጅ ዘላለማዊ ዕድል ፈንታው እንዴት አሳዛኝ ይሆን ነበር? እግዚአብሔር ደግሞ እንዴት መልካም አምላክ ነው! እግዚአብሔር ፍቅር ነው የሚለው ቃል እውነተኛና የታመነ ነው። በሮሜ ምዕራፍ 5 ቁጥር 8 ገና ኃጢአተኞች ሳለን ክርስቶስ ለእኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል ይላል። ኃጢአተኞች መሆናችንን ካወቅን የኃጢአት ዕዳ ደግሞ ሞት ነው። በሮሜ 6:23 የኃጢአት ደሞዝ ሞት ነውና ይላል። ማንም ሰው በራሱ ሥራ ከዚህ ዕዳ መዳን ፈጽሞ አይችልም። ፍጹምና ጻድቅ የሆነው ኢየሱስ ክርስቶስ የኃጢአታችንን ዕዳ ሞትን እርሱ ስለኛ በመሞት ለሚያምኑት ሁሉ የዘላለም ሕይወት ይሰጣቸው ዘንድ ሞትን አሸንፎ በትንሣኤ ድል ነስቷል። ሁለተኛው ሐሳብ የኢየሱስ ክርስቶስ መምጣት ከሰይጣን ባርነት ሊያድነን ነው የመጣ። ሰይጣን የእግዚአብሔር ቃል እንደሚነግረን ሐሰተኛና የሐሰት አባት ነፍሰ ገዳይ፣ የጽድቅን መንገድ በመጋረድ በጥፋት መንገድ ሰዎችን የሚነዳ ነው። ማንም ሰው በራሱ ጥበብና ዕውቀት ወይም ገንዘብ በተለያየ እምነት ከሰይጣን እጅ ማምለጥ አይችልም። ብቸኛ የማምለጥ መንገድ በክርስቶስ ኢየሱስ ማመን ነው። በቆላሲስ ምዕራፍ 1 ቁጥር 13 እርሱ ከጨለማ ሥልጣን አዳነን ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ መንግሥት አፈለሰን። ስለዚህ ዲያብሎስን ድል በነሳልን በኢየሱስ ክርስቶስ ብናምን ከዲያብሎስ እጅ ከባርነት ነፃ እንወጣለን። ሦስተኛው ሐሳብ የኢየሱስ ክርስቶስ መምጣት ከዘላለማዊ የገሃነመ እሳት ፍርድ ሊያድነን ነው። ኃጢአት ሰውን ከእግዚአብሔር በመለየቱ ምክንያት የሰው ልጅ ሁሉ በመርገም ስር ወድቋል። ከዚህም የተነሳ ለብዙ ሥቃይና መከራ ተዳርጓል። ከሁሉም የሚበልጠው አስከፊውና እጅግ አሳዛኙ የመርገም ውጤት ለዘላለም ከእግዚአብሔር ተለይቶ ለሰይጣንና ለመላእክቱ ወደ ተዘጋጀበት ወደ ገሃነመ እሳት መጣል ነው። ትልቁና ዋነኛው በረከት ከዘላለም እስከ ዘላለም ከእግዚአብሔር ጋር መኖር ነው። ወገኔ ሆይ ይህንን ሰዓት አታሳልፈው። ከኃጢአት ዕዳ ከሰይጣን እጅ
ከገሃነመ እሳት ፍርድ አሁንኑ አምልጥ። ዛሬም እግዚአብሔር ስላንተ ሕይወቱን መስዋዕት ያደረገውን ልጁን ኢየሱስ ክርስቶስን አምነህ ልጁ ያደርግህ ዘንድ በቃሉ ድምፁን ያሰማሃል። ከዚህ ሁሉ ነገር ድነህ የእግዚአብሔር ልጅ መሆን ትፈልጋለህን? ኃጢአተኛ መሆንህን እመን። በሮሜ 3:23 ሁሉ ኃጢአትን ሰርቷል ይላልና፣ ሌላው ደግሞ በራስህ ከኃጢአት ልትነጻ እንደማትችል ወቅ። የመጨረሻው ስለ ኃጢአትህ የሞት ዕዳ የከፈለልህ ጌታችን ኢየሱስ ክርስቶስ በክቡር ደሙ ከኃጢአትህ ሁሉ ሊያነጻ እንደሚችል እመን። በአንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። እንግዲህ ጌታ ኢየሱስ ክርስቶስን ልትቀበል ፈቃደኛ ከሆንክ እንዲህ ብለህ ጸልይ። ጌታ ኢየሱስ ሆይ እወድሃለሁ፣ ወደ ልቤ ግባ፣ ኃጢአቴን ሁሉ ይቅር በለኝ፣ በደምህም አንጻኝ፣ ምሕረትህ ብዙ ነው፣ ይቅር ስላልከኝ አመሰግንሃለሁ፣ እስከ ዘላለሙ እከተልሃለሁ፣ አመልክሃለሁ፣ እገዛልሃለሁ፣ እስከ ዘላለሙ ያንተ ነኝ። ሻለም ቅዱሳን፣ ይህ በእንኳንም አገኘኝ ፌስቡክ፣ ቴሌግራም እና የዩቲዩብ ቻናላችን በኩል የሚቀርብላችሁ የክርስቲያን መዝሙሮች ከመጽሐፍ ቅዱስ ቃል አንጻር የተሰኘው